ለአንድ አመት በሚቆየው የስልጠና ፕሮጀክት ከዚህ ቀደም ከኢትዮጵያ ከሱዳንና ኡጋንዳ የተውጣጡ 607 መምህራን ስልጠናውን አግኝተዋል። ከኢትዮጵያ 206 ከሱዳን 201 እንዲሁም ከኡጋንዳ 200 መምህራን በሁለት ዙር ስልጠናውን ተከታትለው ማጠናቀቃቸውን ተጠቁሟል። ስልጠናው በዋናነት የሥርዓተ ትምህርት የስነ ልቦና ድጋፍ በህይወት ክህሎትና በኢንፎርሜሽን ቴክኖሎጂ መስኮች ላይ ትኩረቱን አድርጓል። ስልጠናው በቀጣይ በደቡብ ሱዳን በጅቡቲና በኬንያ እንደሚ ተጠቁሟል። በኢጋድ የጤናና ማህበረሰባዊ ልማት ዘርፍ ዳይሬክተር ፈቲያ አልዋን እንደገለጹት ኢጋድ በቀጠናው ሀገራት የትምህርት ጥራት ለማረጋገጥ እየሰራ ነው ብለዋል። በተለይም የስደተኛ ልጆች ጥራት ያለው ትምህርት እንዲያገኙና በያሉበት ሀገር የትምህርት ስርዓት ውስጥ እንዲዋሃዱ የሚያስችሉ ስራዎች እየተሰሩ መሆኑንም ገልጸዋል። Education first. በኢጋድ አካባቢያዊ ሀገራት ውስጥ ትምህርት አንዱ የትኩረት አጀንዳ ነው። በ2017 በጅቡቲ በተካሄደው የየሀገራቱ የትምህርት ሚኒስትሮች ባካሄዱ ስብሰባ በስደተኞችና ተፈናቃዮች ተቀባይ ማህበረሰቦች በተመለከተ ድንጋጌ አድርጓል። ያም ብቻ ሳይሆን ኢጋድ እነዚህ የማህበረሰብ ክፍሎች በሚገኙበት ሀገራት እንዴት ትምህርት ማግኘት አለባቸው በሚለው ጉዳይ ላይ እየሰራ ነው። የዚህ ጉባኤ ዓላማም ተማሪዎች ጥራት ያለው ትምህርት እንዲያገኙ አሰልጣኞችን ማብቃት አለብን። በዚህም ስደተኞች ጥራት ያለው ትምህርት እንዲያገኙ ያግዛል። ይህም ስልጠና የኢጋድ የቀጠናዊ ስራ አካል ነው። የሪጅናል ኢንቴግሬሽን አጀንዳ የትምህርት ጥራትን ለማስጠበቅ እየሰራ ነው ያሉት ደግሞ የኢጋድ የትምህርት ሳይንስ ቴክኖሎጂና ኢኖቬሽን ከፍተኛ አስተባባሪ ዶክተር ከበደ ካሳ ናቸው። ለመምራኑ ተጨማሪ ዋጋ ይኖረዋል ብለን ያሰብነው ተማሪዎችን ስነ አይምራዊና ስነ ልቦናዊ ሁኔታ መረዳት፣ በተለይም በተፈናቃይና በስደተኞች ካምፕ ላይ ያለው ትምህርት የተወሳሰበ የህብረተሰብ ክፍል ያለበት ስለሆነ ከብዙ አካባቢ የመጡ ስለሆነ በተለይም ከግጭት አካባቢ የመጡ ስለሆነ ያንን መረዳት ለትምህርቱ ውጤታማነት አስተዋጽኦ ይኖረዋል። የሰለጠኑት በስነ አእምሮ ሰዎችን መርዳት እንደገናም ደግሞ በተለይ በዘመናዊ ቴክኖሎጂ እንደገናም በትምህርት አሰጣጡ በስነ ትምህርት በኩል ብዙ እውቀትና ክህሎት እንዲያገኙ ስለተደረገ ያንን ተጠቅመው ክፍል ውስጥ በሚገቡበት ጊዜ የተማሪ ችግር ሲያጋጥማቸው በተለይም ሴትና ልጃገረድ ተማሪዎችን በሚገባ ሊረዱና ሊረዱ እንዲችሉ ተደርጎ ስለሆነ የተቀረጸው። በመጠለያ ጣቢያዎች በስነ ልቦና ጉዳይ ላይ ያተኮረው ስልጠና በተማሪዎች ላይ አዎንታዊ ለውጥ ማስመዝገቡንም ነው የገለጹት።